ይህ ያዲስ 1879 የታሪክ ማስታወሻ ነው። እርሳቸው በጥንታዊቷ ከተማ አንኮበር እንደተወለዱ አባታቸው አቶ አይታገድ አካባቢውን ለቀው መጣው ብለው ሄዱ። አቶ አይታገድ መጣው ብለው ሄደው ሳይመለሱ አመታት ተቆጠሩ። ልጁ እያደገ መጣ። እናት ወይዘሮ አጸደ ለልጃቸው ስም አወጡለት። ያባቱን ስም ግን ይቆያሉ። አባት ቢጠበቁ አልመጡም። እናት ወይዘሮ አጸደ ልጄንማ አባት ሆኖ ያላሳደገ አባት አይሆንም ብለው የርሳቸውን ያባት ስም ለልጃቸው ያባት ስም አደረጉት። የልጅየውም ስም ከበደ ሚካኤል ተባለ። ያባቱ ስም አይታገድ በእናቱ አማካይነት ታገደ። ከበደ ሚካኤል በ1917 ዓመተ ምህረት የካቶሊክ ካቴድራል ትምህርት ቤት ገባ። በትምህርቱ ጎበዝ በመሆኑ የፈረንሳይኛ ትምህርትንም መከታተል ጀመረ። በፈረንሳይኛ ቋንቋ ችሎታው የተለየ የሆነው ከበደ ሚካኤል ወደ ፈረንሳይ ሀገር ሄዶ ትምህርቱን እንዲከታተል ለግርማዊነታቸው ጥያቄ ቀረበ። እርሳቸውም ይሂድ ብለው ፈቀዱለት። ወጣቱ ከበደ ግን እንዳጋጣሚ ሆኖ በጠና ታመመና ቀረ። በቀጣይ ሻል ሲለው ለሁለተኛ ጊዜ ግርማዊነታቸው ዘንድ ቀርቦ ባለፈው አሞኝ ከፈረንሳይ ትምርት ቀረው። ግርማዊነቱ አሁን ይፍቀዱልኝ አላቸው። ይሁን እንደ ተፈቀደልህ ነው ሂዳሉት። አሁንም የጉዞ ቀን ሲደርስ ታመመ። ለሶስተኛ ጊዜ ፈቃድ ጠየቀ። በተሻለ ጊዜ ምህርት ትችላለ ተባለ። ለሰባት ጊዜ ሲጠየቅ ሲታመም በመጨረሻ ይቅርብ ብሎቶ። ሆኖም ግን ውጮቶ የመማር ከፍተኛ ፍላጎት ለነበረው ለመጨረሻ ያለውን ሙከራ ጀመረ። ምንም ሳያመው ቀኑ እየተቃረበ ሲመጣ የማይጨው ጦርነት ታወጀ። ከዚህ በኋላ ለትምህርት የባህር ማዶ ፍላጎቱን ታዳጊው ገጣው። በሀገር ውስጥ በመስራት በድርሰቱ ዓለም ዛሬም ድረስ ትልቅ ስም ካላቸው ደራሲያን ተርታ ለመሰለፍ በቃ። ይህ ታሪክ የደራሲ ከበደ ሚካኤል ታሪክ ነው። ደራሲ ከበደ ሚካኤል ጃፓን እንደምን ሰለጠነች በተባለው መጽሐፋቸው ላይ እንዲህ ብለዋል። ህዝባችንን በስልጣኔ መንፈስ ልናነሳሳው የምንችለው ቋንቋችንን መሳሪያ አድርገን ነው ብለው ነበር። ውድ የአዲስ 1879 አድማጮች፣ በዋናነት ያሰባችሁት ነገር አልሳካቢል በፍጹም ተስፋ እንዳትቆርጡ። ሌላኛውን መንገድ ሞክሩ። በዋናነት የሞከራችሁት የእናንተ ስላልሆነ ሊሆን ስለሚችል ወደ ሁለተኛ ቅዳችሁ ተመለሱ። ዛሬ አልሆነ ማለት ነገ አይሆንም ማለት ስላልሆነ ሁሌም በጥረት ፈተናን ለማለፍ ሞክሩ። ይህንንም ማመቻጣ ነው። ዛሬ ያልሆነውን ነገ እንዲሆን ለማድረግ እየሰራን እየተጋን እንገኛለን። ይህም እንደሚሆን ደግሞ አንጠራጠርም ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879 አዲስ 1879